በድጋሚ እኔ ጌትነት ተሾመ መጥቻለሁ። ትላንትና የለቀቁትን ቪዲዮ እንደወደዳችሁ ትርግጠኛ ነኝ። ብዙዎቻችሁ አስተያየታችሁን ሰጣችሁኛል፣ አመሰግናለሁኝ። እና የተሻለ ቪዲዮ ደግሞ ለመስራት ይዤ ቀርቤያለሁ። ዛሬ ይዤላችሁ የመጣሁትኝ ለየት ያለ ነው። ሁለት ሞዴሎች አሉኝ። አንደኛው ሜካፕ አርቲስት ነች፣ እሷንም አነሳታለሁኝ። እና ሁለት የተለያየ ፎቶ ነው የማነሳው። አንድ ላይት ነው የምጠቀመው እና ሶፍት ቦክስ ደብል ዲፊውዝድ ነው። በጣም ሃይ ኳሊቲ ነው። ሌላ የምጠቀመው ምናልባት ሁለት ሌንስ ነው። የመጀመሪያው ሌንስ ግን 85 ጂ ማስተር 1.4 በጣም አሪፍ ሌንስ ነው። ሌላ ደግሞ እዚህ ሌንሱ ላይ ካሜራው ላይ ያለው 50 ማክሮ ሌንስ እጠቀማለሁኝ። ይህንን እንግዲህ የገዛሁትኝ ይህን ውሃ ውስጥ ነው የማደርጋት አንደኛዋን ሞዴል። አንደኛዋን ደግሞ ሞዴል የማደርጋት እዚህ ካርቶን ውስጥ ነው፣ ፊቷን ብቻ ስለሆነ ማነሳት። ከዛ ይህንን ኦሬንጅ እና ሎሚ ቆርጭ እና እንደዚሁ ደግሞ ድፍኑን አንድ ላይ አድርጌ ነው እንትን የምለው። ከዛ እንግዲህ እስቲ እናየዋለን። ሜካፕ አርቲስቷ ሜካፑን እየሰራቻት ነው። እስከዛ ድረስ እንግዲህ አብረን እንጆይ እናደርጋለን ማለት ነው። አሁን የመጀመሪያውን ፎቶ ልንሰራ ነው። የመጀመሪያው ፎቶ እንደነገርኳችሁ ሎሚ እና ብርቱካን ነው የምንጠቀመው እና የእሷ ፊት እዚህ ውስጥ ነው የሚሆነው እና አንገቷን እንዳይቆረቁራት ይሄኛውን ፓርት ማንሳት አለብኝ። አንተ ሰውዬ እኔ ማይክ ራሳል ፈልግ እ ማይክ እንግዲህ አንደኛው ዙራችንን ጨርሰናል። የተሳካ ነበረ። እንደምታዩ ዳመና መጥቷል ምናምን፣ ግን ለኛ ቆንጆ ነው። የራሳችንን ላይት ስለሆነ የምንጠቀመው፣ ሌላም ደግሞ ይሄንን እንጠቀማለን እና አሪፍ ጊዜ ነበር ያሳለፍነው ብዬ አስባለሁ። ሁለተኛውን ደግሞ እንቀጥላለን።
ሁለተኛውንም ከኛ ጋር ሆኑ። አሁን እንግዲህ ለሁለተኛችን ደሞ ይሄንን አበባ ገራሚ አበባ ግዴታ ነው እንግዲህ መበታተን የማይቀር ነው። ሶ ይሄንን እንቆራርጣለን። እና እርግጠኛ ነኝ የቀድሞውን ወዳችሁታል ብዬ አስባለሁኝ። እና የተለያየ አስተያየት ካላችሁ አስተያየታችሁን ኮሜንት ላይ እንዲሁም ደግሞ ኢንስታግራሜን ጌት ፎቶግራፊ ብላችሁ በገቡ እዛ ላይ ሞር አክቲቭ ስለሆንኩኝ በደንብ ታገኙኛላችሁ። ብዙም አራዲስ ስራዎችን ማየት ትችላላችሁ ማለት ነው። እዛ ላይም ፎቶን ፖስት ስለማደርገው እዛ ላይ ሜዳችሁ አስተያየታችሁን ብትሰጡኝ በጣም ደስ ይለኛል። በዚህ አጋጣሚ ይሄንን ዩቲዩብ እንድሰራ ለተባበሩኝ ሁለት ወጣት ልጆች ምስጋናዬን አቀርባለሁ። ሶፎኒያስ እና ሲፈን ይባላሉ። እና እነሱንም ኢንስታግራም ላይ ቼክ አድርጓቸው።